سلام عندي تناشو ود يوتيوب قناة تكتات أيوتشي عندمنا لاتشو زارين جدي بابد فيديو نتاملشي متاوتين بكن كأسر شبر بالات سرال لاتشو ين فيديو كايا تشو ولا مالو بتأم كل دال ستيبنو من مهنت يتمرت درجة مهنة من منكرات أيكم جست سلك أشو بتشا بكنو مالو ترجع تشون دم سرو ديو مولو فيديون أسايا تشو ولا مالو مولو فيديو مكتات لاتشون درسو እንዲሁም ለዚህ ዩቲዩብ ቻናል አዲስ ኮናችሁ ሰብስክራይብ በማድረግ የደውል ምልክቷን ተጫኑ እንዲሁም ይሄን ቪዲዮ ላይክ በማድረግ ጀምሩት ለብዙዎች ይጠቅማል ስለዚህ ሁላችሁም ላይክ በማድረግ ጀምሩት ማለት ነው እሺ ስራውን ለመጀመር በመጀመሪያ ወደ ፕሌይ ስቶራችሁ ትሄዳላችሁ ወደ ፕሌይ ስቶር አፕሊኬሽናችሁ ትሄዱና ሰርች ታደርጋላችሁ ወደ ፕሌይ ስቶራችሁ ከሄዳችሁ በኋላ ሰርች ማድረጊያውን ልትሄዱና سرچ ታረጋላችሁ ማይ ዴይሊ ካሽ ብላችሁ ሰርች ታረጋላችሁ ማይ ዴይሊ ካሽ ብላችሁ እዚ ላይ እንደምትመለከቱት በስተክል ከጻፋችሁ በኋላ ሰርች ታረጉታላችሁ ይቀርታ ከዛም በመቀጠል እንደምትመለከቱት ይሄኛው አፕሊኬሽን ይመጣላችኋል እኔ ኢንስታል ስላደረኩት ነው ማለት ነው ኦፕን የሚለኝ እናንተ ጋር ኢንስታል ብሎ ነው የሚመጣው ኢንስታል ታረጉታላችሁ እንደምትመለከቱት እዚ ጋር እንዴት እንደምታወጡ ሁሉም ነገር እዚህ ጋር ያሳያችኋል በጣም ገራሚ አፕሊኬሽን ነው ፕሩፉን መጨረሻ ላይ ያሳያችኋለሁ 11 ዶላር ከፍሎኛል ማለት ነው በደቂቃ ውስጥ ነው እንደዚህ ሰራውትኝ እናንተ መስራት ቻላችሁ እሺ ከወርዳችሁት በኋላ እዚች ጋር ኦፕን ምትል መልከታለች ኦፕን ምትል አንተና ከዛ በመቀጠል እንደምትመለከቱት ወደ አፕሊኬሽን ይወስዳችኋል እዚህ ጋር ቁጥሮች ይጨረ ከታች ቁጥሮ ሲጨርስ ኔክስት ሚል ያመጣላችኋል እስኪ ቁጥር ከተጠበቃችሁ በኋላ ኔክስት ምትላላችሁ እዚህ ጋር እንደምትመለከቱት ኔክስት ምትላላችሁ ቀጣይም ያመጣላችኋል እዚህ ጋር 5 ሰከንድ ይቆጥራል ምክንያቱም ይሄንን ማንበብ ስላለባችሁ ነው አንብባችሁ እንደጨረሳችሁ አሁንም ከታች ኔክስት ምትላለች እሷን ትጫኑታላችሁ ማለት ነው በድጋሚ ለመጨረሻ ጊዜ ያመጣላችኋል ከዛ በድጋሚ ኔክስት ምትላለች እሷን አንድ ጊዜ ትጫኑታላችሁ ከዛ እንደምትመለከቱት እንዴት አርጋችሁ እንደምከፍቱ ወደምከፍቱበት ቦታ ያመጣችኋል ማለት ነው እዚህ ጋራ ሀገራችሁ ዲቴክት ያደርጋል በራሱ 251 ምትለዋን xx ታርጉና የራሳችሁን ስልክ ቁጥር እዚህ ጋር ታስገባላችሁ ማለት ነው እዚህ ጋር ደግሞ ሪፈራል ኮድ ምትለዋ ላይ አሁንም ሰጣችሁን ቁጥር ታስገባላችሁ በነፃ ዶላር ታገኛላችሁ ካለበለዚያ ግን ዝም ብላችሁ ከገባችሁ ዶላሩን ማግኘታችሁን ማለት ነው ስለዚህ አሁንም ሰጣችሁን ቁጥር ታስገባላችሁ በመጀመሪያ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ የራሳችሁን ስልክ ቁጥር እዚህ ጋር ታስገባላችሁ ከዛ በመቀጠል ስልክ ቁጥራችሁን በስትክክል እዚህ ጋር ማስገባታችሁን እርግጠኛ ሆናችሁ በኋላ ከታች ሪፈራል ኮድ ምትለዋል ደግሞ አሁን መስጣችሁን ቁጥር ታስገባላችሁ ሀገራችሁ እዚህ ጋር ኢትዮጵያ መሆኑን እርግጠኛ ሆኑ ካልሆነ ነክታችሁ እዚህ ጋር የምትመለከቷት ነክታችሁ ያማርጣችኋል መርጣችሁ ትገባላችሁ ማለት ነው እሺ እዚች ጋር ቁጥር ታስገባላችሁ አሁን መስጣችሁን ዝም ብላችሁ ማስገባት አትችሉም ዶላሩ ለማግኘት እዚች ጋር የምታስገቡት ቁጥር አለች አሁን መስጣችሁን ታስገባላችሁ እሺ ተነኩትና እዚች ጋር ትገቡና 1371 93 ብላችሁ አሁን የሰጣችሁን ቁጥር በስትክክል ታስገቡታላችሁ 1371 93 ምትለዋን ታስገቡና እዚች ጋር ቲክ ቲክ ታረጋላችሁ አራቱንም ሁሉንም ቲክ ቲክ ስታረጉ ይሄኛው ይከፈትላችኋል እንደምትመለከቱት አራቱንም ስትነኳቸው እዚህ ጋር ሪሲቭ ቦነስ ነው ምትላለች እሷን ክሊክ ታረጓታላችሁ ከዛ እዚህ ጋር ኦኬ ሚል ሲመጣ ኦኬ ትልታላችሁ ከዛ በመቀጠል ወደ ስልካችሁ ሜሴጅ ልክላችኋል ከዛም በመቀጠል ያንን ካያችሁ በኋላ እንደምትመለከቱት ትሞላላችሁ ከዛም ከሞላችሁ በኋላ ሴንድ ምትላለች እዚህ ጋር ሴንድ ምትለዋን አንድ ጊዜ ክሊክ ታረጋታላችሁ ከዛ በመቀጠል ወደ አፕሊኬሽኑ ሙሉ በሙሉ ያስገባችኋል ማለት ነው በጣም ቀላል የሆነ አፕሊኬሽን ነው ምንም ስራ አይጠይቅም ጀስት አንድ አፕሊኬሽን አውርዶ እሱን መጠቀምና ለሰዎች በመጋበዝ ገንዘባችሁን ባጭር ቀን ውስጥ ማፈስ ትችላላችሁ ማለት ነው ከዛም እንደምትመለከቱት ወደ አፕሊኬሽኑ ሙሉ በሙሉ ያስገባችኋል እንደምትመለከቱት እዚህ ጋር የተለያዩ ሰርቪዎች አሉ የሚሰሩ እኔ 1300 1325
كريديت ماغنيت تشيالو مالنو يهم ودا 13 دولار نو مالنو بتام قلال نو تسارغاچو دم تسرو مولو فيديو نا ساياچو الله تكتاتلون اشي لمجمرا غزي كغباچو بهالا ازجغا يا غوتو ديل متلات ازجغا اسوان تچانواتالاچو مكنياتوم اند ماورد يالباچو اپليكيشن سلاله نو اسونا نغزي تچانواتالاچو كذا بمقطال ودا بروزراچو اسداچونا قطتا ودا بلاي ستور اسداچوان بمجمرا غن ازجغا كليك متاركوت نغراله ازجغا اي دو ميلون اراتونم ازجغا كليك كليك تاركوتالاچو كذا ازجغا لا ابو فقرت تالاچو ودا ابون تازواوروتنا سيت اس ديفولت متنوت تشانتالاچو مجمرا غن يهنن توپ ميسنجرن ماورد አለባچو ودا بلاي ستور يداچو اني سلاورد كوتين نو كمجمرا كذا بمقطال كتاچ كونكت تو ماي ديلي كاش متلالچ اسوان تشانواتالاچو كذا ሁለት سيم ካላችሁ እንደዚህ ያማርጣችኋል አንድ سيم ካላችሁ በአንደኛው سيم ትነኩታላችሁ ማለት ነው ከዛ ከነካችሁት በኋላ ቀጥታ ይወስዳችኋል ከዛም ኮኔክት ካደረጋችሁ በኋላ በየ 24 ሰዓቱ ራሱ ይሰጣችኋል ማለት ነው ዶላራችሁን እንደምትመለከቱት ጠፍቷል አሁን አፕሊኬሽኑ ምክንያቱም እየቆጠረ ስለሆነ አውርጄ ስላገናኘሁት ማለት ነው እዚህ ጋር ሌሎችም ሰራዎች አሉ ጎቶ ዲል ያላችሁ መስራት ትችላላችሁ እሺ ገንዘባችሁን ከሰራችሁ በኋላ ለማውጣት እዚጋ የዶላር ምልክት አለች እንደምትመለከቱት እሷን ተጫኖታላችሁ ከዛ በመቀጠል እንደምትመለከቱት እኔ ያለኝን ያሳየኛል 1325 ክሬዲት ነው ያለኝ 1325 ክሬዲት ደግሞ 13 ዶላር ነው ማለት ነው እንደምትመለከቱት 13 ዶላር ነው ሰዎችን ስጋብዙ 25 ክሬዲት ነው የሚያስብላችሁ ያ ማለት 0.25 ዶላር ማለት ነው በእኛ በጣም አሪፍ የሆነ አፕሊኬሽን ነው ከዚህ በፊትም አውጥቼበታለሁ ፕሩፉን አሳያችኋለሁ ብያችኋለሁ መጨረሻ ላይ እንደምትመለከቱት ከዚህ በፊት አውጥቻለሁ እዚህ ጋር አዝጃለሁ አሁንም 23 ዶላር አዝጃለሁ እሺ ገንዘባችሁን ደግሞ ለማውጣት መጀመሪያ አካውንታችሁን አድ ማድረግ አለባችሁ እዚህ ጋር ሴቲንግን ትጫኑና ፔመንት አካውንት ምትላለች እዚህ ጋር ፔመንት አካውንታችሁን ትጫኑታላችሁ ከዛ በቢትኮይን እንዲሁም በ ኢሜል በፔፓላችሁ ነው ማውጣት የምትችሉት በፔፓል ካወጣችሁ በኋላ ወደ ባንካችሁ በቀላሉ ትራንስፈር ማድረግ ትችላላችሁ ማለት ነው እዚህ ጋር የፔፓል ኢሜላችሁን ታስገባላችሁ እዚህ ጋር ከዛ ወይም ደግሞ እዚህ ጋር የቢትኮይን አድራሻችሁን አስገብታችሁ በቢትኮይን መቀበል ትችላላችሁ ካስገባችሁ በኋላ እዚህ ጋር አፕዴት ምትላለች እሷን ትጫኑታላችሁ ከዛ ዳይሬክትሊ ወደ አካውንታችሁ ገንዘባችሁን መቀበል ትችላላችሁ ማለት ነው እኔ የተቀበልኩትን ፕሩፍ አሁን ላሳያችሁ እንደምትመለከቱት 11.6 USD ተቀበላልኛል ከኢንተርናሽናል ሊሚትድ ዊን ግሎሪ ይለኛል ማለት ነው በ28 ነው ተቀበልኩት እንደምትመለከቱት ፊ ያለው 0.8 ዶላር ፊ አርጎ 10.7 USD ነው ማለት ነው ወደ PayPal አካውንት ይላከልኝ እንደዚህ ያረጋችሁ በቀላሉ ገንዘብ መስራት ይችላልችሁ ማለት ነው ፕሩፉንም እንደምትመለከቱት አይታችሁታል ጠንከር ይያላችሁ ካሁኑ መስራት ነው ማለት ነው እሺ የዛሬው ቪዲዮ ይሄን ይመስል ነበር ከተመቻችሁ ይሄንን ቻናል ሰብስክራይብ ማድረግ እንዳረሱ እንዲሁም ቪዲዮውን ላይክ በማድረግ አበረታቱኝ እንዲሁም የአፕሊኬሽኑን ሊንክ ቴሌግራም ቻናል ላይ አስቀምጥላችኋለሁ ኢትዮቴክ 77 ብላችሁ ሰርች ማድረግ ትችላላችሁ ወይንም ደግሞ ከስር ዲስክሪፕሽን ላይ ማስቀምጥላችሁናል ማለት ነው በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።